سكلون كريستوس سبقالن إنيا جن بدل يا رجعون يسوس سبقالن يا زلمة يا زلمة
سمعيني يا لمسسو يا قوما مدرن يا لطفر يا زرقا يا وانا تشير لدي قدوس مريالو كيرنج المانيام لجسو بيتشانو ليرا لدي هل ليلا راسو بيتشانو ሁሉ በጅ የሆነ የምረት አባት ይቅርታ አባት ንጹህ ቸር ነው ብሎ እሱ ያልማይርቀን አባት መድኃኒዓለም ብቻ ነው። ዛሬ እናት ልጇን አባት ልጁን ሲጠላ ልጁን ከቤት ሲያስወጣ እሱ ደግሞ ከቤቱ እንዳይወጡ ልጆች ወይ ኑ ወደ እኔ ቅረቡ እያለ ድምፁን የሚያሰማው መድኃኒዓለም ብቻ ነው። ወደ እኔ ቅረቡ እኔ ቀርባቸዋለሁ ስለስጋ ይሰደዳል ስለ ጽድቅ የሚሰጡን ይከተላሉ። አሁን የተሰቃል ከቤት ባለጣ በነበርኩ ግን ባዛላይ ሁሉ ታስሬ ባሏ ቤት መለስኩት። አዎ ስንሰራዊት አለ ስንት ሰራዊት አለ? Amen.
አልቀይር በምንም የማልለውጥ አባቴ እኔ ልዩ ነህ ወዳጄ እኔ ልዩ ነህ يسوس ارسونو هيوتي يمنور بتصفى ارسونو رفتي يا لكتاب نورما انديت هون اللو سل سمو بنكفم نفسي نسيت علي بحاتي اتارجم بزات ساي هاي ناساي ملوكت سنت سبع سبن باند بوتا هونن سنن دن تيكو سمن دن نتارا كبرون دن نورس يخب قدر دن سنة سمو بنا كفم نوشي نسيت علي I hold men dersin yebito kanat Jesus mi butin sunat pravino ni biyane yale fku alem lanasim rale yatagim yala fku يسوس لبالي يسوس أرسو نهو
ሕይወቴ የምኖርበት ተስፋ እርሱ ነው ረፍቴ ያለ ጌታ ብኖርማ እንዴት ሆናለሁ ስለ ስሙ ብነቀፍም ነፍሴን እሰጣለሁ በሙሴ ወንበር ሳሉ ጻፍቱን ሳነጋግር በሕጋቸው ቆነኑኝ ለጌታ የስዘምር ከሰዎች ይልቅ ክርስቶስን መስማት ስላለብኝ በመከራ ተከብቤ አዳኝን ገለጥኩ ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ እርሱ ነው ረፍቴ ያለ ጌታ ብኖርማ እንዴት ሆናለሁ ስለ ስሙ ብነቀፍም ነፍሴን እሰጣለሁ
سلام نو یاد لطفا بسوزد فرمودن یا اون گری کتاب چندیس کرد. ما موفق بودیم یا اون کتاب رو سامیت سلام و تمام نه. سکون اون گری او با سلام نو یاد لطفا. Thank you.
አሏሽም አላጭበረብርም አላጭበረብርም አላታልልም
ولكنك تجد انك
አጠጡስ አንቡስ ንቡስ ኦርስ ሩቱስ ወርገብደል አስራ አስራ ታስራ ታስራ አናጭበረብ አናጭበረብ አናታል አናታል በመገለ በመገለ በዛው ላይ በዛው ላይ አየር ላይ አየር ላይ በንፋስ ላይ በንፋስ ላይ አልቀርም አልቀርም ሲወል ታስረና ሲወል ታስረና ተዘጋጅ አማት የሰራ አመታት የመቀኛ የጓደኛ ጓደኛ መቀኞች የመቀኞች ናቸው ለምን ይሰራ ለምን በለጠ ነው ለምን በለጠ በጉልበት እኮ ነው የሰራው ነው አይደለም በሁሉ ነበር በሁሉ ነበር በሁሉ በቅንጭላት በለጣችሁ እንዴ በጥሩ ድሮ አጥረናል ዳት ምርት እንዳጠና እንዳጠና ምን ነው እንዲህ ያደረጋችሁት አሰረናል አሰራችሁት ትምህርት ባስ ነው እሺ አጣም ለሆነ ቆለ እሺ ልክ ሲያመጣ ደሞ እሺ እግት ታርገናል እሺ ወላ ምልክት አለው ምልክት አለው እንዳሰረ እንዳሰረ እግሩ ላይ አዎ እስቲ አሳየኝ በምን በሳችሁት ተረናል ተሰረናል አሰረናል ዳሮ ሀፍታም እንዳይሆን አገር እንዳይበጥ ብሩን አስራችሁታል ሁለት ግራ እንደዚህ ቆሮ አገት ሁለት ግራ ፈንጂቶ ያድን ፍቅር ማይወስራቸው ሁለት ግራ መልካም አለ ሁለት ግራ መጥፎ አለ ለሰው የማይተኛ ሁለት ግራ ከከሶ ከሬት የበለጠ የሚጠነስስ ሁለት ግራ ነው እንቅልፍ የማይወስደው ሁለት ግራ የሰውን ገንዘብ ለመውሰድ የሰውን ገንዘብ ለመስረቅ ሰውን ከጥቅም ውጭ ለማውጣት በቀኛ ሰይጣን ካልተጠራ ይመጣል ይመጣል አቤት ወሬ ይዛችሁ አልመሰለኝ አቤት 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 ደከማችሁኛ ለታገል ነው እዚህ አልደከምም ያው ትንሽ ሌላ ነገር ነው ያው የጉንፋን የሚሉት ነው ያው እሱም ለማሰናከል ፈልጎ ነው ሌላ አይደለም አንደኛም እኛ ደግሞ በእግዚአብሔር ኃይል ያው እናሸንፋለን እንጂ አንሸነፍም አናሸንፋል እግዚአብሔር ያሸንፋል ስሙ የተመሰገነ ይሁን እግሩን በምንድን ነው የወጋው ይሆን በምን ይሆን እንጂ የምን ይሆን እንጂ ይሆን እሺ አረጋ ግጥ አረጋችሁ በስንት ሰዓት ወጋችሁ ሁቱ ብረድ የመጣ ነው የመሮጠ እሺ ሁቱ ነው አንደኛ የክልል እና ምን ይላል በዛ ደረጃ ስለምትደረጋገጥ ወጋችሁ በቃ ስንት አመታችሁ አስር አመት አቆመ አስር አመት አቆመ ሌላስ ምን ማሰራችሁ ሌላ ይሰራል ስራ እሺ ተበታላት በታ ምን እንዴት እንትንሽ ምን እንትንሽ አለ አምጣ ምን እንትንሽ አለ ተበታላችሁ ተበታላችሁ ፈጥሽ ፈጥ ግዘስ ግዚ አልሰጠ ላቃን እንትስ ግዚ የመሰጨ አረቀ ቀጥፍ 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 ተበታለን መቀኛሉ እንበታለን መቀኛሉ እንበታለን እሺ እንበታለን በኢየሱስ ክርስቶስም በኢየሱስ ክርስቶስም በኢየሱስ ክርስቶስ በስላሴ በስላሴ ስም ወይ በስላሴ ስም ተነስ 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 በስላሴ ስም በስላሴ ስም በስላሴ ስም በድንግል ማርያም ስም
በድንግ ቀልጥፍ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በገብርኤል ስም በቅዱስ ጊዮርጊስ ስም በቅዱስ ወይ ከስጋ ውስጥ ይሁንሽ ከስጋ ውስጥ ከአጥንት ውስጥ ከልብ ውስጥ ከእግር ውስጥ ከራስ ውስጥ ከአእምሮ ውስጥ ሲወጣ ታስረናል። ዳግም አንመለስም። ሶስት ጊዜ ጮህና ወደ ሲወርድ ባ ¡Ay!
ትቢት ነው። ቅዱሳንም እንደዛ ነው።
እና የተሰወረውን ሁላችንን የሚያጋልጥልን እግዚአብሔር አባታችን ትንሽ ቢቆዩ ምንም እዚህ የቆሙ ሁሉ አንድ የሚቀር የለም አንድ የሚቀር የለም እና ሰይጣኑ ይሄን ነው አብሮ ይቀድሳል አብሮ ይሰብካል ይዘምራል ምንም ችግር የለውም እሱ የተለያየ ምድብ እና ኃይል ያላቸው ናቸው መንፈሳውያን የሚባሉ አሉ እንደው በአመድ በአተላይ የሚልከሰከሱ አሉ በመቅደስ የሚኖሩ አሉ በውጭ የሚኖሩ አሉ እንደየ እድገት እንደየ አቅም እነሱ የራሳቸው ምድብ አላቸው ስለዚህ ነፃ ማንም የለም ይህን ልታውቅ ነው ወገኔ ንቃ በጸሎት ወጥቶ ነው ያለው
ፕሮግራም ዋን ተጨረሰ በባካቹ አንድ ጊዜ ጸጥታ ይከበር ولا تنيا ولا تنيا واش غير
ولكن يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هنا